ኢኒሽቲቭ ይፋ የተደረገበት አስረኛ አመት ላይ ሆኖ በቤጂንግ እየተካሄደ በሚገኘው ሶስተኛው የቤልት ኤንድ ሮድ ኢኒሽቲቭ ፎረም ላይ እየተሳተፉ የሚገኘው ጠቅላይ ሚኒስትር አብይ አህመድ በፎረሙ መክፈቻ ላይ ንግግር አድርገዋል ኤዥያን አውሮፓን ና አፍሪካን በልማት ለማስተሳሰር ይፋ የተደረገው በህዝቦችን መካከል አዎንታዊ ትስስርና የጋራ ነገርን እየፈጠረ በሚገኘው ኢኒሽቲቭ እየመጡ ላሉ ውጤቶችና ለተገኙ ስኬቶች እውቅናን በመስጠት ንግግራቸውን የጀመሩት ጠቅላይ ሚኒስትሩ ቻይና ነገን ያለመ ኢኒሽቲቭ መፍጠሯንም ገልጸዋል የአየር ንብረት የአሰላለፍ ለውጥና ጸጥታና ደህንነት አለም ላይ የተጋረጡ ሁነቶች መሆናቸውን የገለጹት ጠቅላይ ሚኒስትሩ የምንጋራቸው ችግሮች እንደመኖራቸው ሁሉ መፍትሄውንም በጋራ የምናመጣውና በጋራ መቆም የሚጠይቀንም ነው ብለዋል ስለ ኢትዮጵያ ባብራሩበት ንግግራቸውም ኢትዮጵያ ያላት የሰው ሀብትና ጂኦግራፊካል አቀማመጥ ሌላኛው አዎንታዊ ገጿ መሆኑን ገልጸዋል እናንተ ፊት የቆምኩት የጥንታዊ ስልጣኔና ታሪክ ባለቤት የሆነችው ኢትዮጵያን ወኪዬ ነው 120 ሚሊዮን ህዝብና በፍጥነት እያደገ ያለ ኢኮኖሚ ባለቤት እንዲሁም ጽናት የተቸረው ህዝቦችም ነን ኢትዮጵያ ያለችበት መልካ ምድር ለሁሉም ቀጠናዊ መግቢያ በርም ናት ለአፍሪካም ለመካከለኛው ምስራቅና ለኤዥያ ያልተነካ የተፈጥሮ ሀብትና የስራ ዘርፍ ላይ የሰው ኃይል ሌላ አቅም መሆን እንደሚችል አፍሪካ ጥሩ ማሳያ በቀጣይም ለዓለም ኢኮኖሚ የምታበረክተው እልፍ መሆኑን በንግግራቸው አንስተዋል ከአንድ ነጥብ አራት ቢሊዮን በላይ ህዝብ እንዳላት አፍሪካዊ ሆኜ እዚህ በመቆሜ ኩራት ይሰማኛል የአጉሪቱ የህዝብ ቁጥር አፍሪካ በዓለም አቀፍ ደረጃ የኢኮኖሚ ሚዛኗ ከፍ ያለ መሆን እንደምትችል ማሳያ ነው ያለምንም ጥርጥር በቀጣይ አፍሪካ ገበያው ላይ ፊት ለፊት ትገኛለች የአፍሪካና የቻይና ግንኙነት ታሪካዊ መሆኑን እንዲሁም በታሪክ በጋራ የቆሙባቸው ጊዜያቶችን ያወሱት ጠቅላይ ሚኒስትሩ የቤልት ኤንድሮድ ኢኒሽቲቭም ወይንም ቢአርአይ የመሰረተ ልማት ስራዎችን በአፍሪካ አህጉር የፈጠረው ጠንካራ ትብብር መሆኑን ገልጸዋል ኢኒሽቲቭ ለአህጉሪቱ የመሰረተ ልማትን ማምጣቱ ብቻ ሳይሆን በንግድ የፈጠረው እድል ከፍተኛ ነው ያሉ ሲሆን ኢኮኖሚያዊ እድገቱ ከፍ እንዲልም ያደረገው አስተዋጽኦ ትልቅ መሆኑን አብራርተዋል የመንገድና የባቡር መስመር ግንባታዎች ህዝቦችን እርስ በርስ በማገናኘት የተጫወተው ሚና ከፍተኛ ነው የስራ እድሉና ህይወትን ማቅለሉም ቀላል የሚባል እንዳልሆነ ነው የገለጹት ኢትዮጵያን እንደ ምሳሌ በማንሳትም ረጅሙ የኤሌክትሪክ የባቡር መስመር ተጠቃሽ ነው በማለት የኢትዮ ጅቡቲ የባቡር መስመርን አንስተዋል አፍሪካ በአለም አቀፍ ስብስቦች ሊኖራት ስለሚገባው ውክልናም ያነሱት ጠቅላይ ሚኒስትሩ በማደግ ላይ ያለውን የአፍሪካን ተጽዕኖ የመፍጠር አቅም አጽኖት በመስጠት በባለብዙ ወገን መድረኮች አካታችነትን ማረጋገጥ ተገቢ ይሆናል ብለዋል አክላውም እንደ አህጉር ያለንን ሀብት እያወቅን ነው ብለዋል አፍሪካ ቀደም ሲል በጎን የተሰለፈች የምትመስሉ አፍሪካ አሁን አቅሟንና አቋሟን እየተገነዘበች ትገኛለች የሥነ ህዝብ አወቃቀር ክፍሏና የተፈጥሮ ሀብቷን ተጠቅማ የኢኮኖሚ የፖለቲካና የማኅበራዊል ምንጭ እየሆነችም ነው ቻይና አፍሪካን ማዕከል አድርጋ ለምታከናውናቸው ተግባራት በሙሉ እውቅና እንደሚሰጡ የገለጹት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የልማት ኢኒሽቲቦችን በቀናነት አይታ አብራ የምትሰራ ጠንካራ ወዳጅ መሆኗንም እንዲሁ